أمرك للبيت فترة ويات أتتاح جر مكنيات كللو بتوريزم إندستري ومغنيات ميجابون جبيات أمنون يا كللو بعلنا توريزم براس توقع كرسوتشي زوجين السيتنا من النتيجة ميا قلو بمناتشوا بتورنات مكنيات هنداي قدرنا هنداي زرفو هلم زيجا هلا في النتون اندي قد أم تتأيق على دستس فايت جمار يلاو تسالبو إندستري يتبالي ميتارو يتوريزم مزرف لانداغر كفل ايكونومي مادق يبكلو ناستواسو يابركتال استماما انسالان بالد باچو اغرات يتوريزم إندستريو كامراچ ناكا قبرنو زرف يالتنا نساقبي انديامنجم توريزم انتكرتا درگوي ميسرو اغرات ماسا يوشنا چوم با اغراتشن بلوم بكللاتشن كاكرب جيزياتو دي ياقات امو يسالان مدفرس كفتن ياقودات كادرس باچو زرفوش مكاكل يتوريزم إندستريو تتكاشنو بمراكلل بتفترو يتتا مدفرس چگر مكنيات በቱሪዝም ኢንዱስትሪው ላይ ጫናን ደቀኗል በአማራ ክልል ባህልና ቱሪዝም ቢሮ የቅርስ ጥገናና እንክብካቤ ዳይሬክተር አቶ ጋሼ መለሰ በአማራ ክልል በተፈጠረው የጸጥታ መደፍረስ ምክንያት ክልሉ በቱሪዝም ኢንዱስትሪው ማግኔት የሚገባውን ገቢ ያጣመውን ገልጿል ቱሪስቶች መጀመሪያ ከቱር ኦፕሬተሮች የሚጠይቁት እንት እዛ አካባቢ በምን ሄደበት አካባቢ ወይም በምን ሄደበት ሀገር ቱሪስት ሆነው በሚሄዱበት አካባቢ سلام على وين يمجمره وتياكي هنا سلزي سلام يتوريزم انك سكاسي ويدم سر سلام كليلة يتوريزم انك سكاسي ويدك كمال almost ليت أفا ميشلال بنقرات شنلا بزي مكنيات كللون قدي كفتا ينقودا تسلي يقبا ندهونانو ሚሰማኝ የክልሉ ባህልና ቱሪዝም ቢሮ በ2015 በጀት ዓመት 32 ቅርሶችን በ13.3 ሚሊዮን ብር በጀት ቅርሶችን የጠገነ መሆኑን የተናገሩት ዳይሬክተሩ የሰላም መደፍረሱ በቅርሶች ጥገና ላይ አሉታዊ ጫና አሳድሯል ብለዋል ወደ 32 የሚሆኑ የቅርስ ማዕከላትንና የሙዚየም ግንባታዎችን ስናካሄድ ነው እንግዲህ በ2015 የነበረው የዛን እኛ ጋር ያሉ መሐንዲሶች አሉ የክርስት ገና መሐንዲሶች አሉንና እነሱ ቁጥጥር ያደርጋሉ ያንዳንዱን ሁኔታም ይመዝናሉ ማለት ነው ግን አሁን ያሉ ያለበትን ሁኔታ ማወቅ አልቻልንም ያው የሰላም ችግር ስላለ ወደ መስክ ሄደው መሐንዲሶች ክትትል ያደረጉ አይደለም የክርስት ገና እና እንክብካቤ ስራውን በዛው ማስቀጣላቻ ቅርሶች ያንድን ማህበረሰብ እሴት የስልጣኔ ደረጃና የባህል ቁርኝትን የሚያጎሉ በመሆናቸው በማንኛውም መንገድ ቅርሶችን እንዳይዘረፉና በጦርነት ምክንያት ጉዳት እንዳይደርስባቸው መጠበቅ እንደሚገባም አቶ ጋሻ ያሳስባዋል ጦርነት ምንንም የሚመርጠው ነገር የለም ቅርስ ላይ ሲሆን ደግሞ የበረታ ይሆናል ጦርነት ቅርሶችን ከሌሎች ነገሮች የበለጠ የሚጎዳው በተለይ ጦርነት ጣላት ነው ብሎ የሚፈረጀው አካባቢ ካለ ቅርሶች የማንነት ምንጭ ስለሆኑ ታርጌት ይደረጋሉ ብዙ ጊዜ ማለት ብዙ ጊዜ ታርጌት ይደረጋሉና ይወድማሉ ስለዚህ ብዙ ዓለም ላይም እኛ ሀገር ላይም የምናየው ጦርነት የሚያወድመውን ያህል ቅርስን የሚያወድመው ነገር የለም ሰፊ ጉዳት ያደርሳል ጦርነት ስስ የሆነ ሰዎች በሙሉ ቅርሶችን መጠበቅ አለበት የሰው ልጆች ከፋይ ስለሆኑ ማለት ነው ቅርሶች አንድ ቅርስ ሲጠፋ ማንነት ማብሮ ስለሚጠፋ የአማራ ክልል ባህልና ቱሪዝም ቢሮ በ2016 ዓመተ ምህረት ከውጭ ጎብኚዎች 3.2 ቢሊዮን ብር እንዲሁም ከሀገር ውስጥ ጎብኚዎች 136 ሚሊዮን ብር በላይ ለማግኘት አቅዶ እየተንቀሳቀሰ ይገኛል